በህይወት ላይ ትልቁ ስተት በሁሉም ዘንድ ትክክለኛ ሆኖ ለመታየት ምናደርገው አጉል ሙከራ ሁሉም ሊወደህ አይችልም ሂጃብ ብትለብሺ ጸጉር የለቀቁት ይጠሉሻል መጠጥ አልጠጣም ብትል አረ ይሄ ገበሬ ነው ፍሪክ አይደለም ይሉሃል እንንተና እኛ መቅጣጫት ያለብን የአላህን ውዴታና ውዴታ ሁሉም ማስደሰት አንችል ሙእሚን ግቡ ምንድነው ቀድም እንዳለው ሪዳላህ አላህ የሆነ ነገር ስናደርግ ይሄን ሰው ይወደዋል ገሌ ይጠላዋል ብቻ አይደለም ይሄን ነገር አላህ ይወደዋል አይወደውም ይሄ ብቻ ነው ሪፈረንሳችን ሁሉንም ማስደሰት አንችል ሰው የተለያየ ራእይ ያለው ስለዚህ በየሄድንበት እንደውሃ ቅርጻችን መለወጥ የለብን ትንሽ ፍሪክ ከሆነቱ ጋር ስትል የፍሪክ ቋንቋ ማውራት አንደው ሂጃብ ማይደግፉ ስታይ ጸጉርሽን በዚህ